ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እንላለን። ትዝታችን በኢቢኤስ ነን። ትዝታችን በኢቢኤስ ልዩ የበዓል በረከት ከሆለታ ገነት ኪዳነ ምህረት ቤተ መንግስታቸውን ንጉሰ ነገስታቱ በሙሉ እዝሁ ነው ያደረጉት። 15 ኪሎ ነው ክብደቱ። የተጠራ እንግዳ የሚጋበዙበት ነው። የተጋበዙ ንጉሱ የሚቀመጡ ከዚህ ላይ ነው። ይሄ ጸናጽል ነው፣ የብር ነው። የብር ነው እሱ። ያው የዝሆን ጥርስ ነው። አጼ ኃይለ ሥላሴ ከዚህ ሆኖ ልጭ በኮኖች የሚመርቁ የነበር ከጌታችን ቤት ጣሊያን ያገባበትን ብለው ነው በመድፍ ያቃጠሏት። በአጼ ምኒልክ ዘመነ መንግስት ጊዜ ብር ጠገራ ብር ማፍሰሻ ነበር። ዳግሞ ምኒልክ ምግብ ማሰናጃው ማለት ነው። ምግብ ማሰናጃ ነው። የኢትዮጵያ ብቻ ሳይሆን የዓለም ቅርስ ነው። ሆለታ ገነት ስሟን ያገኘች በስፍራ ይሄ መሆኑ ምክንያት ነው። ሆለታ ገነት ኪዳነ ምህረትና ቤተ መንግስቷ ቅዳሜ ማታ 2 ሰዓት ይጠብቁን። ትዝታችን በኢቢኤስ